فنوتا ديمقراسي يايتيوبيا عندنت دمسنو فنوتا ديمقراسي يايتيوبيا عندنت دمس يايتيوبيا نا بتقرابا شاكروش دمينو ريتيوبياويان زوات الربو كمشيتو ولت ساعت اسكا صوص ساعت بازرا عند شي سمن متو ثلاثة كيلو هرتز بهاي امس متر بان يمنيات ثلاثة فون بروغرام اهون يجمرال تنستلين يندمن أمشات شوار ما تجاتشن زاري مسكرم آسرا آراتكن ولتشي سبات عبتمرنو زيشتاتشنن بزينان جمرالن كزيناو بمسكتلم كزيجيشت كفلاتشن يكارب صهوف علن بمسكتلم باللفو قدامي بوينيبيك كندا يتكفتون يسابعوي مبت ميوزيما سملكتو بأمريكا يسوسيب بتوكاي ጋር ያደረግነውን ቃለ ምልልስ እናሰማለን በመጨረሻም በሐምሌ ወር 1992 ዓመተ ምህረት ልብ በሉ ከ14 ዓመት በፊት ማለት ነው ድርጅትና የመደራጀት ችግር በዛሬቱ ኢትዮጵያ በሚል ርዕስ ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን በዚህም የዝግጅታችን ፍጻሜ ይሆናል አሁን ወደ ዜናው በቅድሚያ ግን ርዕሶቹ በአዲስ አበባ በተማሪዎች ግርግር ምክንያት ፖሊሶች 5 ኪሎ ግቢን ወረው እንደነበር ታወቀ። ወያኔ በዝቅተኛ ደረጃ አድራሽ ተደጋፊ ያደረጋቸውን ለማስተማር ስብሰባ የጠራ መሆኑን ታወቀ። የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ወያኔን ወቀሰ። የኬንያ ፖሊሶች ኢትዮጵያውያን ስደተኞችን በቁጥጥር ስር አደረጉ። አሁን ወደ ዝርዝሩ ቀዳሜ ረፋዱ ላይ መስከረም 10 ቀን 2007 ዓ.ም ተብረት በአዲስ አበባ ዩኒቨርሲቲ በተለምዶ 5 ኪሎ እየተባለ በሚጠራው ስፍራ በተማሪዎች መካከል በተነሳ ግርግር ምክንያት በተማሪዎች መኖሪያ ግቢ ውስጥ ከአጥር ውጪ በርካታ ፖሊሶች ታይተው እንደነበር ከስፍራው የተገኘው ዜና ይገልጻል። በግቢው ውስጥ በጥብጥ እንደነበር አንዳንድ ምንጮች ቢጠቁሙም በጥብጡና ግርግሩ ከምን የተነሳ እንደሆነ በጥብጡ ምን መልክ እንደነበረው በግርግሩም የተቆጣ ሰው መኖር እንዳለመኖር እስካሁን ባይታወቅም ጉዳዩን ለማጣራት እየተሞከረ ነው። ባለፈው ቀዳሚና እሁድ ወያኔ ባስሩም ክፍለ ከተሞች ውስጥ የሚገኙ ባነስተኛና ጥቃቅን የተደራጁ አባላቱን ሰብስቦ ትምህርት መስጠቱ ታውቋል። ቀደም ብሎ በስብሰባው የማይገኝ ጥብቅ እርምጃ ይወሰድበታል የሚል ማስጠንቀቂያ በመተላለፉ በርካታ ግለሰቦች በስብሰባው ላይ መገኘታቸው ታውቋል። ስብሰባው በመጪው ምርጫ የወያኔን ድጋፍ ለማጠናከር የታቀደ መሆኑ ግልጽ ሲሆን የሁለቱ ቀናት ስብሰባ ምን ይዘት እንደነበረው ዝርዝር መረጃ እስካሁን ያልደረሰንም ቢሆን እንደደረሰን ለመዘገብ እንቃል እንገባለን። ታዲያ ዜና በአዲስ አበባ ከተማ የካ ክፍለ ከተማ ውስጥ አብዮታዊ ዲሞክራሲ እንዲጠመቁ በግዳጅ ስብሰባ ከተጠሩ መምህራን መካከል ሁለቱ እንዲባረሩ የተደረገ መሆኑን ከደረሰን ዘገባ ለማወቅ ችለናል። መምህራኑ የተባረሩት የወያኔ ተንኮል በቅድሚያ በማጋለጣቸው ምክንያት የሚል ሲሆን ወያኔ ግን ተገቢ ልብስ ባለመብለስ ባለመልበስና ጸጉር ባለመቆረጥ የሚል ምክንያት ሰጥቷል። የቦታው ከነበሩ የመምህራን ስልጣና መድረኮች በመምህራን በኩል ቀረቡ የተባሉት ቅሬታዎች አሁን በመርጫ ጊዜ ለምን መምህራንን ማስተዋወስ ተፈለገ? ቀደም ብሎ ከአንድ ሺህ በላይ ለሆኑ መምህራን የማሻሻያ ስልጠና ይሰጣል ተብሎ ለምን ለ60 ሰው ብቻ ተሰጠ? የፖለቲካ ድጋፍ የማይሰጡ መምህራን ለምን ከአንድ ክፍለ ከተማ ተዛውረው ዝቅ ብለው እንዲሰሩ ይደረጋል የሚሉትን ያካተቱ እንደነበረም ለማወቅ ተችሏል። በተያያዘ ዜናም ሐሙስ መስከረም 15 ቀን እና በማግስቱ መስከረም 16 ቀን አርብ ይዞታቸው የመንግስት በሆነ የመንግስት ሁለተኛ ደረጃ ትምህርት ቤቶች ውስጥ በ9ኛ ክፍል ለመማር የተመደቡና የተመዘገቡ ህፃናትን ወያኔ ስልጣና ሊሰጣቸው ያቀደ መሆኑ የአዲስ አበባ ትምህርት ቢሮ ቅርበት ካላቸው ከታመኑ ውስጥ ታዋቂዎች ያገኘነው መረጃ ያመለክታል። ለማታሪያም በነፍስ ወከፍ 35 ብር የውሉ አበል እንደሚቆረጥላቸው ታውቋል። እንደ አውሮፓ አቆጣጠር መስከረም 19/2014 ዓ.ም የተባበሩት መንግስታት የሰብአዊ መብት ኮሚሽን ባለም አቀፍ ደረጃ ያለውን የሰብአዊ መብት ሁኔታ የመረመረው አካል
ወያኔ የሰብአዊ መብት ረገጣውን ማስወገድ ያለበት መሆኑን በማስገንዘብ ያቀረበውን 257 የሚደርሱ የማሻሻያ ሀሳቦች ኮሚሽኑ የተቀበለ መሆኑ ታውቋል። ወያኔ አገዛዝ አንዳንዶች የተቀበላቸው መሆኑን ቢገልጽም ዋና ዋናዎቹም በተለይ በ2009 ያወጣውን የጸረ ሽብርተኝነት ህግን ፈጽሞ ሊለውጥ እንደማይፈልግ ገልጿል። ሰኞ ዕለት የኬንያ የጠረፍ ፖሊሶች በጭነት መኪና ተጭነው የኬንያን ድንበር ጥሰው የገቡትን 105 ኢትዮጵያውያን ይዘው ማሰራቸውን የድንበር ከተማ በሆነችው ጋሪሳ ከተማ ላይ በሰጡት መግለጫ ለማወቅ ተችሏል። መኪናዋን ያሽከረክራል ተብሎ ተጠርጥሮ አንድ ሰው በተጨማሪ የተያዘ ሲሆን በህገወጥ መንገድ የገቡት ኢትዮጵያውያን ላይ ህጋዊ እርምጃ እንወስዳለን በሚል የዛቱ መሆናቸውም ታውቋል። ከሁለት ሳምንት በፊትም በተመሳሳይ መንገድ የገቡ 73 ኢትዮጵያውያን የመጡበት መኪና አደጋ ስለደረሰበት መያዛቸው ይታወሳል። አድማጮቻችን ለዛሬ ያለን ዜና በዚሁ ይጠቃልላል። አድማጮቻችን በማስከተል ከዝግጅት ክፍላችን የቀረበ ጽሑፍ እናሰማለን። መልኩ የኔ ግብሩ ያረመኔ። ደርግንም ወያኔንም ኢትዮጵያዊ ካላልን ብለው ሙግት የሚገቡ በጣም ያሳዝናሉ። የደርግም የወያኔም አረመኔ አገዛዞች የኢትዮጵያ መንግስት ሊባሉ የሚችሉ አልነበሩም አይደሉምም። መወለድ ቋንቋ ነው የተባለውን ያስታውሷል። መልኩ የኔ ግብሩ ያረመኔም መባሉን አንርሳ። መንግስቱም ሆነ መለስ ውልደታቸው ኢትዮጵያዊ ይሆንም መለስ እንኳን ኢትዮጵያዊ ሳይሆን ከወርቅ ከሆነ ወርቅ ዜጋ ተወለድኩ ባይ ነበር፣ ግብራቸው ግን ያረመኔ ነበር ነው። በዚህም ኢትዮጵያዊነታቸው ይሻላል፣ ጸረ ህዝብና ጸረ ኢትዮጵያ የሚባሉ ናቸውና። ወያኔን የኢትዮጵያ መንግስት ማለትና ሟቹን አረመኔ አክብሮ አንቱ ማለት ተራ አጎጓቢነትና ስህተት ነው። ታሪክ ሊሰረዝ አይቻልምና ከዛሬ 30ዎች ዓመታት በፊት ደርግ የተባለው የእርኩስ መኮንኖች ቡድን በመስከረም 2 በኢሃፓ ላይ ሙሉ ጦርነትን አወጀ። ይህን ያደረገበት ምክንያት ኢሃፓ ቀድሞ ጦርነት ስላወጀበት ሳይሆን ደርግና አጋሮቹ በፖለቲካው መስክ ሽንፈት ስለደረሰባቸውና በዚህ ትግል መቀጠሉ አያዋጣንም ብለው ስለወሰኑ ነበር። በሚያውቁትና በሰለጠኑበት ግድያ ተሰማሩ። ከ1967 ዓ.ም ጀምሮ ደርግ ግድያና አፈና ሲያካሂድ መቆየቱን በዝርዝር ቀይ ሽብር በኢትዮጵያ በሚለው መጽሐፍ ላይ የሰመረ ሀቅ ነው። አሁን የሚፈልገው የዲሞክራሲ መብት ሳይሆን የዲሞት ፈርጥ ጥይት ነው ሲሉ የደርግ አጋሮችም አጓሩ። ከዚህ ቀጥሎ ለትውስታ እንጠቅሳለን። ከገጽ 75 እስከ 79 አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ በባቢሌ ቶላ ተጽፎ በደብተራው ጸጋዬ ገብረ መድህን ከተተረጎመው መጽሐፍ። እርከን አንድ ኢላማው ታወጀ። አሁን የሚፈለገው የዴሞክራሲያዊ መብት ሳይሆን የዲሞት ፎር ጥይት ነው። የመኢሶን መፈክር ነሐሴ 1968 ዓ.ም። ከኢምፔሪያሊስቶች የሰለባ አገልግሎች ጋር ግንኙነት ያላቸው ህቡአን አሸባሪ ድርጅቶች በአዲስ አበባና በሌሎች ትላልቅ ከተሞች የፍርሃትና የጥርጣሬ ሁኔታ ለመፍጠር እየሞከሩ ነው። ኒው ታይምስ ሞስኮ 1968 ዓ.ም። በመሰረቱ ኢህአፓ ጸረ አብዮተኛ ነበርና ደርግን በኃይል የመጠቀም አቋም እንዲወስድ አስገደደው። ያም የኃይል እርምጃ የደርግን ቁርጠኝነት ከማሳየቱም በላይ በአብዮቱ እድገትም ላይ አንድ ዋነኛ ደረጃን የሚያመላክት ሆነ።
ፒተር ሽዋብ ከዚያው መጽሐፍ ገጽ 42 የ1969 ዓመተ ምህረት የዘመን መለወጫ ለህዝቡ ያመጣው ብስራት የለም ደስታ የሰፈነበት አዲስ ዓመት እንዲሆን መመኘት ከመቼውም ጊዜ በበለጠ ከልብ የሚጓጉለት ቢሆንም የሚገጣጠም አልሆነም ምክንያት ነበረው በዚሁ አውደ ዓመት ወታደራዊ መንግስት ኢሃፓን በስም ጠርቶ እንደ ቁጥር አንድ የህዝብ ጠላት አድርጎ በማቅረብ በሬዲዮ የይፋ መግለጫ ሰጠ መግለጫው ኢሃፓ ላይ በጣም ከሚቀፉ ክሶች አንስቶ መሳለቂያ ሊሆኑ እስከሚችሉ አይነት ድረስ ያሉትን ቆለለበት የእርሻ ምርት መቀነስ የእህል መበላሸት የአርሶ አደር አመጽ የሸቀጣ ሸቀጥ ዋጋ መጨመር የመለዋወጫ ዕቃ መታጣት በየፋብሪካዎች ማሽኖች መሰባበር የሰራተኞች የኑሮ ደረጃ ማቆልቆል ሰራተኞች የሥራ ማቆም አድማ ማድረግ የተማሪዎችና የመምህራን ሰላማዊ ሰልፎች ማድረግ የአውሮፓ የወደብ ሰራተኞች ወደ ኢትዮጵያ የሚገባ የድርቅ እርዳታ መርከብ ላይ ለመጫን አሻፈረኝ አሉ መባል የሽርሙጥና መስፋፋትና ሌሎች የችግር ጓዞች የኢሃፓ ሥራዎች ተብለው ተደረደሩ አዋጁ ለብዙ ሰው ዱብዳ አልሆነበትም ምክንያቱም የግፉ መጠን በሐምሌና በነሐሴ ከመጨመሩም በላይ ኢሃፓም ራሱ ደርግና መኢሶን ለጦርነት ዝግጅት እያደረጉበት እንደነበር ገልጾ ነበርና በደንብ የተቀነባበረው የፕሮፓጋንዳ ወጀብም ምንም ጥርጥር ውስጥ የሚከት አልነበረም የብሔራዊ ልማት እድገት ሚኒስቴርን የቀድሞ ሚኒስትር በአሻጥር ወንጀል ለመክሰስ ጭብጥ ለማቅረብ ሲባል የተዘጋጀውን ፊልም ማላከኪያ በማድረግ የኢሃፓን የኢኮኖሚ ወንጀል ለማረጋገጫ ብለው በቴሌቪዥን አሳዩ ፊልሙን ቀደም ብለው ያዩት የንግድ ምክር ቤት አባላት ብቻ ነበሩ ቅራኔውን ልብ ሊሉት የሚችሉት ያም ግድ አልነበረም መይሶንና ሌሎች ከደርግ ጋር የተሻረኩ ቡድኖች ኢሃፓን እንደ አናርኪስት ትሮትስካይት የሲአይኤ ወኪል ፊውዳል ፋሽስት የኢትዮጵያ ጠላቶች ደጋፊ ወዘተ አድርገው ለማሳየት ተረባረቡ የተውት ስድብ የገደፉት ክስ አልነበረም ለመንግስቱ ድክመትና ችግር ማመካኛ አዲስ ዳውስላ የተገኘ መሰለ የፊውዳሎችና የመሳፍንት ፓርቲ ብሎ መይሶን ተንጨረጨረ የመሳፍንቱ ወንድ ሴት ልጆቻቸው የሞሉት እዚያው መይሶን ማዕከላዊ ኮሚቴ ውስጥ እንዳልነበርና ቢሆንም እንኳ ይህ ከጉዳይ የሚገባ ይመስል ኢሃፓ እንደ ጸረ አብዮት እንዲታይ መደረጉ እየታወጀበት የነበረውን የከረረ የግፍ እርምጃ ማጠየቂያ ነበር ደርግና መይሶን ከዚህ ወይም ከዚያ ያልሆነ መሃል ሰፋሪ ወይም ገለልተኛ ሊኖር አይችልም አሉና መሃል ሰፋሪ የስድብ ቃል የወንጀል አድራጎት ሆነ ፖለቲካ የማይነካካቸው ብዙ ምህራን በኋላ እንደደረሱበት ከመይሶን ባለመወገናቸው የደምስሰው የስም ዝርዝር ውስጥ ስማቸው መግባቱ ሲታይ ደርግና መይሶን ከኛ ያልወገነ ሁሉ ከኢሃፓ የወገነ ነው የሚሉ መሰሉ በይፋ የታወጀው ሽብር እመም እንደሆነ መስከረም 1969 ዓመተ ምህረት ተጀመረ በአመት ውስጥ የካቲት ላይ መጠኑ እየጨመረና አርመንያዊ እየሆነ በመምጣት ቀለሙን ለውጦ መደበኛው ቀይ ሽብር ለመሆን በቃ በመስከረሙ ሽብርና ተከትሎት በመጣው ቀይ ሽብር በሚሉት መካከል በአይነት ልዩነት አልነበረም ለውጡ በእውነት የቁጥር ብቻ ነበር በይፋ የታወጀው ሽብር እመም እነሆ መስከረም 1969 ዓመተ ምህረት ተጀመረ በአመቱ ውስጥ የካቲት ላይ መጠኑ እየጨመረና አርመንያዊ እየሆነ በመምጣት ቀለሙን ለውጦ መደበኛው ቀይ ሽብር ለመሆን በቃ በመስከረሙ ሽብርና ተከትሎት በመጣው ቀይ ሽብር በሚሉት መካከል በአይነት ልዩነት አልነበረም ለውጡ በእውነት የቁጥር ብቻ ነበር ጸረ ኢሃፓ ጦርነት በኦፊሴል ደረጃ መታወጁ የቀደመውን የግፍ መጠን በደረጃ ከፍ ከማድረጉም ጋር ቀይ ሽብር የወረሰውንና ያስፋፋውን አዳዲስ ገጽታ አምጥቷል የመይሶን ምክር ላልተለየው ደርግ ግን ልዩነቱ ከበድ ያለ ነበር የራሱን ሽብር ቀይ የተቃዋሚዎቹን የራስ መከላከል እርምጃ ደግሞ ነጭ ሽብር ብሎ በመሰየም የፖልሽፊክን ተመክሮ በማጣቀስና እዚያም ከነበሩት የአብዮት ኃይላት ጋር በማወዳደር ሆን ብሎ መልእክት እያስተላለፈ ነበር በዚህም መሰረት ጠላቶች በመገናኛ ብዙሃን እንደ ትሮትስካይቶች
ዴኒኪንስ ነጭ ዘቦችና ኮልሻቆች ወዘተ ተመስለው ታዩ። ኢያፓ ላይ የጦርነት አዋጅ ከታወጀ በኋላ የፔፕሲና የኮካኮላ የሞዝቮልት የአዲስ ጎማ የጨርቃጨርቅና የሌሎች ፋብሪካዎች ሰራተኞች የባንኮች የኢትዮጵያ አየር መንገድ የቴሌፎን መገናኛ ሰራተኞች ወዘተ ተማሪዎችና ምሁራን ተለቀሙ። በእስራኤል የተለጠነው የነበልባል ቡድን ወደ አዲስ አበባ እንዲመጣ ተደርጎ በማፈሱና በሚፈጸመው የግፍ አድራጎት እንዲተባበር ሆነ። ምንጠራ የተካሄደባቸው ቀበሌዎች የከተማ ነዋሪዎች ማህበራት የፍርድ ሰው አካሎች እንዲያቋቁሙና እዚያው በዚያው ፍርድ እንዲሰጡ ስልጣን ተሰጣቸው። ቀበሌዎች የራሳቸውን እስር ቤቶችና የስየል ማዕከላት ከፈቱ። የመስከረም ሁለት ክብረ በዓል ንጉሱ የወረዱበት ኢያፓን ይበልጥ ለማውገዣ ዋለ። ግብታውያን የሆኑ የተቃውሞ ሰልፎችም በኃይል እንዲበተኑ ተደረገ። ያለምንም ማስታወቂያ በአዲስ አበባ ውስጥ ከቤት ቤት ፍተሻ ተደርጎ 14 ሰዎች መገደላቸው ሲዘገብ ብዙ ወጣቶችና ተጠርጥረው የጠፉባቸውን ሰዎች ቤተዘመዶች በከበቡበት ወቅት ወታደሮች የመድፈር ወንጀል ፈጸሙ፣ ዘረፉ። ከአዲስ አበባ ጥቂት ኪሎ ሜትሮች ወጣ ብሎ ከሚገኘው የሰበታ አካባቢ የጅምላ ቀበራ የተካሄደበት የ22 ሰዎች የተቆራረጠ አስከሬን የያዘ መቃብር ተገኘ። ጥልቀት ከሌለው ከዚያ መቃብር ጅቦች አስከሬኖቹን አውጥተው ነበርና ሟቾቹ ሁለት ሴቶች ነበሩባቸው። እጃቸውን ወደ ኋላ ታስረው ከመረሸናቸው በፊት በስየል ውስጥ ያለፉ እንደነበሩ ማየት ተችሏል። ቄራማ ጠገብ አዲስ አበባ ውስጥ እንዲሁ 30 አስከሬኖች የያዘ ተመሳሳይ የጅምላ መቃብር ተገኝቷል። የነኚህ የጅምላ መቃብሮች መገኘት እስረኞች በሚስጥር ማታ ማታ ይገደላሉ እየተባለ ይሰራጭ የነበረው ልዩ ልዩ ወሬ ጭብጥነት ያለው አድርጎታል። በአዲስ አበባ የሚገኙ ነዋሪዎች የቁፋሮ መኪናዎችን የተደጋገመ የተኩስ ድምጽን እሪታና ጩኸትን ይሰሙ እንደነበር ተናግረዋል። ጦርነት ከታወጀ ከአንድ ሳምንት በኋላ አዲስ አበባና ሌሎች ከተሞች በሽብር ተፈጥርቀው ተያዙ። በመቶዎች የሚቆጠሩ በተለይ በአዲስ አበባ፣ በናዝሬት፣ በድሬዳዋ ወዘተ ተገደሉ። በሺዎች የሚቆጠሩ ተይዘው ታሰሩ። ሁሉም ማለት ይቻላል በፍየል የተፈዳዩ እስረኞች በየማታው በመድበል በመድብል ሆነው ከከተሞች ውጪ እየተወሰዱ ይገደሉና የጅምላ መቃብር ውስጥ ይደፉ ነበር። በዚህ በመጀመሪያው ወቅት እንኳን ሽብሩ በዘፈቀደ ነበር የሚካሄደው። ማንኛውም መንግስቱን የተቃወመ መኢሶንን የተቃወመ መኢሶን ላይ ያለው አመለካከት ከለብታ ያላለፈ መሆን በተለይም ወጣቱ ነው ታማኝነቱን ለደርግና ለመኢሶን ማረጋገጫ ማቅረብ ያልቻለ ሁሉ ኢላማ ሆነ። ኢያፓ በአብዛኛው ወጣት፣ መምህራን፣ ሰራተኞች ወዘተ የተደገፈ በመሆኑ እነኚህን ሁሉ ለመደምሰስ ውሳኔ የተላለፈ መስሎ ታየ። እንዲህ አይነቱም ፍራቻ በኋላ የሚያሳዝን ሐቅ ሊሆን መቻሉን ሁኔታዎች የሚያረጋግጡት ሆነ። መስከረም 9 ቀን በህዝብ አገልግሎት ክፍል የሚሰሩ ሰራተኞች በመፈጸም ላይ ያለውን ግፍና እየተባባሰ የሄደውን የሥራ ሁኔታ በሚመለከት ተቃውሟቸውን በማሰማት የሥራ ማቆም አድማ አደረጉ። ከመስከረም 11 እስከ 13 የአዲስ አበባ ልዩ ልዩ ቀበሌዎች ህዝብ የሚፈጽመውን ግፍ አስመልክቶ የተቃውሞ ሰልፍ አደረጉ። ሰላማዊ ሰልፎች በኃይል የተበተኑ ሲሆኑ ከ30 ያላነሱ እንደተገደሉ ታውቋል። ከመስከረም 11 እስከ መስከረም 21 ቀን ድረስ ከ200 ያላነሱ ሰዎች በወታደሮች የተገደሉ ሲሆን ብዙ አስከሬኖች ምኒልክ ሆስፒታል ማዕከላዊ ውስጥ ተቆልለው ነበር። እነሆም ለሽብሩ ኃላፊነቱን የሚወስደው ደርግ እንደነበረ ግልጽ ነው። ሽብሩ መረን የተሰደደው ኢያፓ ለሚያደርሰው ወታደራዊ ጥቃት አጸፋ መልሶ ለመስጠት ሳይሆን ኢያፓንና ማንኛውንም ተቃውሞ ለመደምሰስ ነበር። ኢያፓም ሆነ ማንም ተቃዋሚ በዚያን ጊዜም ሆነ ደርግ ጸረ ኢያፓ ጦርነት ከማወጁ በፊት አንዲትም ጥይት ከተሞች ውስጥ ይጮህ አልነበረም። መስከረም 13 ቀን መንግስቱ ኃይለ ማርያም ላይ የተደረገው አድራጊነቱም ለኢያፓ የተሰጠው የመግደል ሙከራ ከብዙ ሳምንታት የቀንና የማታ ግድያዎች የይፋው ሽብርም ከተጀመረ ከ23 ቀናት በኋላ ነበር የተካሄደው። ደርግ ለግድያዎቹ ማጠየቂያ የሆነው ዘንድ የራስ መከላከል ክርክርን ሊያቀርብ እንደማይችል ግልጽ ነው።
يابا جن فردونو لنگرو يابا يه پوليتيكا بيرو وده كتما تادكو راسن مكلاك مرمامت ماسفل لغون يميگلس يه پوليسي مغلچا درگ بنيالاي تورنت او جوبنال بميل رس بتكنتور او تطو نبر يزين پوليسي يمجمريو سالبا يهونو يميسمو مري فكري مرد يتقدلو بدرگنا بميسون بيالتو لعن دور يمياسككو قدياوش كتكهيرو بغالا مسكرم هاولتكن نبر በሌላ ደረጃ ደግሞ ሁኔታዎች ሂደት በማጠናከር በኢሃፓ የተፈጸሙት ግድያዎች ደርግ ካካሄዳቸው የግፍ ግድያዎች ጋር ሲወዳደሩ ኢምንት ነበሩ ብሎ አፍን ሞልቶ መናገር ይቻላል። ይህ ግን አንዱን አመጽ ለማባረክና ሌላውን አመጽ ለማውገዝ አይደለም። ተጨባጭውን ተተን ደርግ ራስን መከላከል ወይንም አጠፋ መመለስ የሚለውን ማመካኛ እንደ ትክክል እንውሰደው ብንል እንኳን የሱ ሽብር የትናየት ገደብ አልፎ የሄደ መኑ መሆኑ ጎልቶ ይታያል። ሀቁ እንዳሳየው ደርግ ራሱ ሽብሩን በቅድሚያ በመክፈት ያፓን በማጣበብ ምቹ ባልሆነ የከተማ ሁኔታ ወደ ትጥቃዊ እርምጃ እንዲሸጋገር አስገድዶታል። በግፉ ሂደት ውስጥ ሁሉ የደርግ ጭካኔና አመጻ ወደ የማይገኝለትና ኋላ ቀርነትን የሚያሳይ ነበር። ደርግ ያፓን የህዝብ ጠላት ብሎ በማወጅ የደምሰሳ እርምጃውን ቀጠለ። ለሰላማዊ ተቃውሞ በግድያና ጭካኔ በተበላበት ሲየል መልስ ሰጠ። ደርግ ወደ አመጽ እንዲራመድ በመተንኮስ እንዲያጎም መተንኮስ ያለ ይሃፓን ለመወንጀል በሚያደርጉት ጥረት የደርግ አጋፋሪዎች ይህንን ሀቅ የሽብር ዘመቻ ይሃፓ ላይ የጀመረው ደርግ የመሆኑን ሀቅ ነው ለማለባበስ የሚሞክሩት። አንድ ትውልድ ለመምሰር ቀዩ ሽብር በኢትዮጵያ ክፍል 2 ምዕራፍ 4 የመስከረም 2 ዝታችን እንደ ግንቦቱ 20 መራራና ደም የሚያፈላ ነው። የሄደው የወደቀው ግፍ ዛሬ በወንጀለኞቹ ደበቅ ሲሞከር አረማኒዎቹ ታሪክ ይቀለብሱ ዘንድ ተፈቅዶላቸው መጽሐፍ አቅራቢ ሆነው ይወራጫሉ። ደረቁ ሬሳ ትኩሱን አስረሳ ወደሚባለው ሳንገባ ያለፈውን ግፍና ታሪክ መሳት ደግሞ ነፍሰ ገዳዮችን ማቀፍ ስለሚያስከትል ጠንቀቅ ይቅደም ለማለት ነው። መባሉንም ግድ የሚለው ስንቶቹ ሳይገደሉ ተጃጅለው መለስ ሞተ ብለው ሰርኩን ተስካር አስመስለው ሲለቀሱ ነርባናቢስ እንባ ሲራጩ ማየታችን ነው። ጉዳዩ ኢትዮጵያዊው ማን ነው? ኢትዮጵያዊነትስ ምን ማለት ነው? ይተቀለላል ወይም ይተክሳል? ሀገሬ ሀገሬ ያለውና ራሱን በሰንደቅ ዓላማ የተቀለለው ሁሉ ኢትዮጵያዊ ነው? አገር ወዳድ ነው ሊባል አይቻልም። ቢሆንም አኖሮ ኢትዮጵያ ሀገሬ ብለው ያቀራሩት ሁሉ የወያኔ ውችሎች ባልሆኑ ነበር። ኢትዮጵያዊነት መጥቆር ወይም መጠየም ማለት አይደለም። በአሁኑ ተጨባጭ ሁኔታ ኢትዮጵያዊነት ፍጹም ጸረ ወያኔነትንና በኢትዮጵያ አንድነት ማመንን ይጠይቃል። ይህ ዲሞክራሲያዊነትና ኢትዮጵያዊነትም ተጻራሪ መሆን አለባቸው ናቸው። ለደርግ ያደሩና ዛሬም ለወያኔ ያደሩት ሁሉ ራሳቸውን ኢትዮጵያዊ ካሉ የሚያጣልሉት ራሳቸውን ነው። መወለድ ቋንቋ ነው። ሀገርንም መውደድ ለሀገርና ለህዝብ ህይወትን ለመሰዋት ዝግጁ መሆንን ጠያቂ ነው ኢትዮጵያዊነት። የባሎነበት ግን መልኩ ኢትዮጵያዊ ግብሩ ጸረ ኢትዮጵያ ብለን መደምደም የግድ ይሆናል። ሀገርና ህዝብ የተያያዙ ናቸው። ካለመኔ ጸረ ህዝብ ጫማ ስር ወድቆ ህዝብን መውደድ አገርን ማፍቀር ዘበት ነው። ያ ምድር አንቺ ደንቆዳ
تو سيفو قدتا لازي عجر قال من اللس بقزية سلادة رسولن بات عما مسجنا اللو بفلوس هبرتي عبا دمس وباكد ميا كازينا وندا درسن كسمين أمريكا يا إيتوبيا يا فلوس كاسر نيو تشاند نس كوميكين بموكل لو ودى الزايدات شتنا من دي النبرا لاماو يتقن ناتوبت እንግዲህ ባለፈው አመት ኦክቶበር ላይ እዚህ ዊኒፔግ ድረስ ተጋብዤ መጥቼ ነበር በሶፌት ዝግጅት ላይ ለመካፈል በለቱ እንግዲህ የዚህ ተይዞ ደባቸው የጠፉትን ለማስታወስ የተዘጋጀ ከፍተኛ ሁኔታ ዝግጅት ነበረ በዛን ጊዜ አሊ ይህንን የሂውማን ራይት ጅምሩን አስጎብኝቶኝ ነበረ እና በአንድ አመት ውስጥ በእርግጥ የተዘጋጀው ወደ 2008 ጀምሮ ነው ግን ያለቀው ዘንድሮ ነው ስለዚህ በዚህ በዊኒፔግ ይሄ ሙዚየም አሁን ያለሁትም እንደውም እዛው ዙሪያውን ነው ያለሁት እዛው አካባቢ እያየሁት ነው ያን የቀይ ሽብርን ሁኔታ ልክ እንደ ማንኛዎቹም እንደ ሆሎካስት የዛ ደረጃ ክብር ተሰጥቶት ዳግም እንዲህ አይነት ነገር እንዳይሰራ በሚል አሊ ሶቴፕን በመወከል ለረጅም ጊዜ የሰራበት ነበረ እና አሁን ግና አግኝቶ ይሄ ዝግጅት በሙዚየም ውስጥ እንደ አንድ ከፍተኛ ዝግጅት ሆኖ በመቅረቡ የዛን ትውልድ ወቅት በፋሽስቱ ደርግ የተጨፈጨፉት በግፍ የተጨፈጨፉት ወገኖቻችን ደማቸው መናው ነው እንዳልቀረ ለማሳየት በመቻሉ እንደነ አብርሃም ገብረኪዳን እንዲሁ የከፈሉት መስዋዕትነት እንደ የተመን ወድቆ እንዳልቀረ ያንን ትውልድ የሚያስታውስ ዝግጅት በመደረጉ የሰሜን አሜሪካ ሶሴት ቅርንጫፍ ይህንን የአሊን አስተዋጽኦ እና የሶሴፕን አስተዋጽኦ ክብር በመስጠት በቦታው ተገኝተን እኛም ማበረታቻ እንድንሰጥ ከጎናቸው መሀለን ለማለት ነው። የት ነው ቦታው? ዊኒፔግ ነው። ዊኒፔግ ነው የተመረጠው ፎርክ በሚባል ሂስቶሪካል በሆነ ቦታ ላይ ነው። በጣም ግሬስፉል የሆነ ቅርጽ ያለው ነው። አሁን እንኳን ዛሬ ወደ 13,000 የሚሆኑ ጎብኚዎች ሰልፊ ይዘው እንትን እያሉ ነው እየገቡ ነው ያሉት እና ዊኒፔግ ነው ያለው። ካናዳ ዊኒፔግ ውስጥ ነው። በደብተራው ድረገጽ ላይም ፎቶን ተመልክተናል። በጣም የሚያስደንቅ ህንፃ ነው። እንግዲህ በአሁኑ ሰዓት በርካታ ህዝቦች ከተገኙ ያው ኢትዮጵያኖችን መኖራቸው አይቀርም። አሁን የሶሴፕ በዛ ውስጥ ያለው ድርሻ ወይም ደግሞ የተሰጠው ቦታ አለ በዛ በሙዚየም ውስጥ ማለትም የኢትዮጵያ የፖለቲካ ስረኞች አንድነት ኮሚቴ ስፍራ ተሰጥቶታል ማለት ነው። እዛ ውስጥ ስፍራ ተሰጥቶታል። እንደውም ወደ አዳራሹ ሰኞ ነው እኛ ምንገባው እንግዳ ሆነን ለሶሴት ከአሊና ከተመሳሰሉት ሰዎች ጋር እንግዳ ሆነን ምንገባው ሰኞ ነው። ይሄ እስካሁን ድረስ ከእንትኑ ምረቃቱ ተጀምሯል። ፕሪሜር የማነቶባው ፕሪሜር እንደ ቤጂ እንደማለት ነው ስሪንገር የተባሉት ወኪላቸውን ልቀዋል። በዛ ቦታ ተገኝተው እንትኑን ከፍተዋል፣ መርቀዋል። ሌሎችም እንግዶችም እንዲሁም የሌሊቷም ተወካይ የዚያውም ከንቲባ ተወካይ ተገኝተው በተለይ ከንቲባው ተወካይ የአሊን ስም በመጥቀስ
በከፍተኛ ሁኔታ እዚህ መጥቶ የደረሰበትን ሁኔታ በማስተዋል ሌሎች ላይ እንዳይፈጸም እንደ ምሳሌ አድርጎ አሌን ጠቅሶታል። መግቢያው ላይ ገና በሩ ላይ የአስር ታዋቂ የሰብአዊ መብት ተሟጋች መስሎች ተቀምጠዋል። ሰው ገና እንደ መግቢያ አይቷቸው ከመጥቆቹ ተመርጦ ካሉት አንዱ የአሊ ምስል ነው ያለው። በዛ ውስጥ እንትን ካሉት ውስጥ እንደ ማንዴላ የመሳሰሉት ታላቅ የታሪክ ሰውም አሉ። እንግዲህ አሊ በዚህ ቦታ ላይ ይህንኑ ያህል ክብር አግኝቶ የቀይ ሽብሩን ብሬኪንግ ዘ ሳይለንስ የሚለውን ሁኔታ እንዲታይ በማድረጉ ሪሊ እንዲሁ በእድል የተገኘ ነገር ሳይሆን በከፍተኛ የረጅም ጊዜ የሰብአዊ መብት ትግል ባመጣው አስተዋጽኦ ነው እና ቦታ አለው ጎልቶ ካሉት በመቶ ከሚቆጠሩት የሂውማን ራይትስ እንትኖች የአሊ ጎልቶ ከነ ማንዴላ ጋር የተቀመጠ ነው። እንግዲህ ዛሬ የምረቃ ስነ ስርዓቱ ነው። ወደ ውስጥ ገብታችሁ ፎቶዎችን ታሪኮችን ትመለከታላችሁ ወይስ ሰኞ ነው? ሰኞ ነው መንገባውኛ። ዛሬ 13000 የሚሆኑ አሉ። ለሰኞ ነው የኛ እለት እና ውስጥ ያለውን ነገሮች በሙሉ አጠናቀን ለኢትዮጵያ ወገኖቻችን ከግማሽ ሚሊዮን በላይ ህይወታቸው ለሰው ጀግኖቻችን ለቤተሰቦቻቸው ታላቅ ኩራት የሚሰጥም ሞዚየም በመሆኑ እና ይሄ ነገር ደግሞ ዳግም እንዳይፈጸም አስተዋጽኦ ያለው እንደሚሆን ተስፋ አደርጋለሁ። በተለይ በዚህ በካናዳ ሚኒሶታ ዊኒፔግ ውስጥ ይሄ ሙዚየም ለወጣቱ ለተማሪው ለልጆች ከፍተኛ ትምህርትን እንደሚሰጥ ተደርጎ የተዘጋጀ እና በአመት ውስጥ እስከ 2 ሚሊዮን ሰዎች ሊጎበኙት ይችላሉ ተብሎ ይጠበቃል። አቶ ሰይፉ በጣም እናመሰግናለን። የፍኖተ ህብረት የአፓ ድምፅ ሬዲዮ አድማጮቻችን በመግቢያው ላይ እንደገለጽነው በማስከተል የምትሰሙት ዝግጅት በፍኖተ ዲሞክራሲ የተላለፈው በሐምሌ ወር 1992 ዓ.ም ተመረጠ ነበር። የምናስተላልፈው ደግመን ብለን ነበር ለማለት ሳይሆን ምን ትምህርት ቀስመናል ወደፊትስ ምን ማድረግ ይተበቅብናል ለሚለውን ለማመላከት ነው። ድርጅትና የመደራጀት ችግር በዛሬቱ ኢትዮጵያችን ድርጅት ሲባል የአንድን ህብረተሰብ የጋራ ማህበራዊ ክንዋኔዎችን እውን ለማድረግ ሰዎች ሐሳቦቻቸውን ነድፈው ለግብ የሚበቁባቸውን መንገዶችና አውታሮች የሚመቻቹበትን ሁኔታ ይመለከታል። መደራጀት ደግሞ ይህን መፍጠርን የተፈጠረን ካለም ማጠናከርንና የተወጠኑ ግቦች እስኪረጋገጡ ድረስ ቀጣይነት መስጠትን ሊመለከት ይችላል። በኢትዮጵያ ድርጅትና መደራጀት ታሪካዊና ባህላዊ ይዘት ያላቸው የረጅም ጊዜ ክስተቶች ናቸው። ኢትዮጵያውያን ትልቁን የህብረተሰብ ቁንጮ አደረጃጀት ገላጭ የሆነውን መንግስት የቀረጹት ገና ጉዳዩ ባብዛኛው ለሰው ዘር እንግዳ በነበረበት ጥንታዊ ዘመን ነው። በተቋም መልክ ከዚህ ያነሱ ሃይማኖታዊ፣ አካባቢያዊ፣ መንፈሳዊና ዓለማዊ አደረጃጀቶች ለኢትዮጵያ ህብረተሰብ አዲስ አይደሉም።
እነዚህ ተቋማት መንግስታዊውን አደረጃጀት በወረራና በጥቃት ሰላምና መረጋጋት ባስፈለገው ጊዜ የሚያግዙ ብቻ ሳይሆኑ ራሱ መንግስት የፍትሃዊነት ልክን በዘለለ የግፍ ግብሩን ባበራከተ ስር ህብረተሰቡን ለብሶቱ ወክለው ወቅቱ በፈጸመው መንገድ ለለውጥ የሚታገሉ የሚመሩና የሚያራምዱ ነበሩ። ድርጅትና መደራጀት ለምን? በሀገራችን ካልተደራጀው ከ55 ሚሊዮን የሚበልጥ ኢትዮጵያ ህዝብ ይልቅ የተደራጁ የወያኔ ኢህአዴግ በ10 ሺህ የሚገመቱ ተጋዳዮች ምን ያህል አቅምና ችሎታ እንዳላቸው ሁላችንም ገነው። ለምሳሌ በአንድ ቀበሌ የሚኖሩ ከ5000 የሚበልጡ ነዋሪዎችን የሚገዙትና የሚነዱት ከ10 የማይበልጡ ወያኔዎችና ሎሌዎቻቸው ናቸው። ይህም የሚያመለክተው በርካታ ግን የተበታተነ ህብረተሰብ በጥቂት የተደራጁ ሰዎች ፊት አቅም ቢስ መሆኑን ነው። ስለሆነም የተበታተነ ህብረተሰብ ከተደራጁ ጥቂቶች አንጻር ፍላጎቱን ማስጠበቅ የማይችል ቢችል እንኳን ባለመደራጀቱ መልሶ የሚነጠቅና የሚጠቃ ነው። በግል የማይወጡት ጥቃት፣ ማህበራዊና ፍትሃዊ በደል፣ ሀገራዊና ኢሰብአዊ ግፍ፣ ወረራና ክህደት በአንድ ማህበረሰብ ህልውና ላይ ሲመጣበትና ሲደርስበት መደራጀት ግድ ይሆናል። ድርጅትም ያስፈልጋል። ዛሬ በሀገራችን ይህ ጉዳይ ሳናውቀውና እያወቅነው አስፈላጊነቱ ምን ያህል ጎልቷል? ራሳችንን እንጨምር። ከጠቅላላ ስሜቶቻችን ብንጀምር ስንቶቻችንን በወያኔ አድራጎት በየቀኑ የምንሸማቀቀው የምንጨነቀው? ነጻ ጋዜጦች ወይም የጀርመን የአሜሪካ ድምጽ እንዲሁም የራሱ የወያኔ የዜና አውታሮች ስንትና ስንት የሚያቆስሉ ድርጊቶችን ነው የሚያስደምጡን? ይፋ ባልሆኑ መንገዶች ስንት መርዶችን እንረዳለን? ብዙዎቻችን በዚህ የተነሳ የቁጭት አባባላችን ኢትዮጵያ ሰው አጣሽ ሆኖ የለምን? ዛሬ ኢትዮጵያ መሪ አጣች፣ ጀግና ደህየች እያልንም እናዝናለን። ባንዲክችንን ስናይ ነፍሳችን ትሰቀላለች። ዘፈንና ዜማ አዳምጠን እንረበሻለን። ስፖርተኞቻችን ሲወዳደሩ በቁጭትና በጉጉት እንከታተላለን። ለምን? ስናጣቸው ወይኔ ኢትዮጵያ እያልን ማዘናችን ለምን ይሆን? ከላይ የተጠቀሰው ስር የሰደደ ተቆርቋሪነታችን እስቴታችንና መንፈሳዊ ሀብታችን ነው። ለነገው ትንሳኤያችን እምነት ኃይላችን ነው። ነገር ግን በአሁኑ ሰዓት ይህ የሚሆነው እስከምን ድረስ ነው ብሎ ራስን መጠየቅም ወቅታዊና ተገቢ ነው። ዛሬ በሀገራችንና በእኛ በኢትዮጵያውያን ላይ የሚደርሰው አበሳ፣ የሚፈጸመው ግፍና የምንቀበለው ውርደት በታሪካችን ተወዳዳሪ የለውም። ኢትዮጵያን በሀገር ደረጃ ለማጥፋት ወያኔ ኤርትራን በፊት ደግፎና ተባብሮ እንድትገነጠል ካደረገ በኋላ አሁን ደግሞ ህዝብ ለህዝብ እንዲቆራረጥ ዘላቂ ጥላቻና የጥላትነት ስሜት እንዲፈጠር እያደረገ ነው። የቀረውን የሀገራችንን ክፍል ደግሞ ለመተነጣጠቅ ያመቻቸ ህገ መንግስት አውጥቷል። የሀገሪቱ ጠንካራ ተቋማት እየጠፉ ነው። ታሪክ እየተወገዘና እየተበሰበሰ ነው። ጀግኖች ኢትዮጵያዊ አርበኞች እየተረገሙና እየተሰደቡ ነው። የታሪክ መዘክሮች ለአውሮፓና ገበያ ሸቀጥ ሆነው በወያኔ እየተሸጡ ነው። ጥላቶች እንደ ተራቃ የፈረንጅ መጫወቻ ሆነዋል። በመዘክሮችና በቤተ ሃይማኖቶች የተከማቹ ታሪካዊ ሀብቶች ሆን ተብለው በወያኔ ማፊያዎች እየተመዘበሩ ነው። አትራፊ የህዝብና የመንግስት ተቋማት የወያኔ ዘርፎ አደር መሪዎች ሰለባ ሆነዋል። አየር መንገድን ያስመጭና ላኪነት እንቅስቃሴ እንዲሁም በርካታ የመንግስት ድርጅቶችን በተለያዩ እርምጃዎቹ አስተናክሏቸዋል። ከበርካታ ቁልፍ የኢኮኖሚ ዘርፎች ውስጥ ምርታማ የሆኑትን ለባለስልጣኖች አከፋፍሏል። የተለያዩ ስያሜዎች የመንግስት ተቋም የነበሩትን የወያኔ የግል ንብረት አድርጓቸዋል። ስዬ፣ ስብሃት ነጋ፣ አባይ ፀሐዬ ወዘተ የሀገሪቱ ንብረቶች ባለይዞታ ሆነዋል። ፋብሪካዎች፣ የማመላለሻ ዘርፎች፣ የህንጻ ስራዎችና ሌሎች አትራፊ የንግድ እንቅስቃሴዎች በሙሉ ከአንዳንድ አካባቢዎች በሚወለዱ የወያኔ ባለሟሎች እጅ ገብተዋል። የመንግስት መስሪያ ቤቶች ከወያኔ ታማኞች በስተቀር ለሌሎች ተነፍገዋል። መቶ ሺዎች ስራ አጥተዋል። የሃይማኖት ተቋማት ለወያኔ ባደሩ መሪዎች
በመውደቃቸው ለህዝቡና ለሀገሪቱ ይሰጡ የነበረው መንፈሳዊ ግልጋሎት የማይሰጡ የፖለቲካ ጉሮኖች ሆነዋል። ካህናትም ለፖለቲካ ታማኝነት የቆሙ ለዘረኛና ጎተኛ ፍላጎት የተሰለፉ ተደርገዋል። አብዛኛዎቹ በግዳጅና በጫና ያለህጋዊና መንፈሳዊ ዋስትና ስራ እየለቀቀ በረሃብና በመፈናቀል እየደቀቀ እንዲኖር ማድረግ የወያኔ ግልጽ ፖሊሲ ሆኗል። ቢታመም የማይታከም፣ አቤት ቢል የማይደመጥ፣ ሲርበው የማይበላ፣ መበደልን እንጂ ካሳ ማግኘትን የማያውቅ ዛሬ የኢትዮጵያ ህዝብ ነው። ፍርድ ተጓደለ፣ ባላገር ተበደለ ቀርቶ ፍርድን ማጉደል፣ ዜጋን መበደል የወያኔ ፍርድ ቤቶች ወታደሮችና መሪዎች ተግባር ከሆነ ቆየ። ሰዎችን ያለበደላቸው በደል እየሰጡ መግደል፣ ደብዛ ማጥፋትና ማሰር እዚሁ ሂደት ተቀጥያ ነው። ዜጎች አንድ ባንድ በጸጥታና በዝግመት እየተመተሩ ሲጠፉና ሲታጎሩ ማየት አዲስ አይደለም። መንግስታዊ የመከላከያ የጸጥታና የዲፕሎማቲክ ተቋሞች በወያኔ ተወርሰው ህዝብን በጠላትነት የፈረጁትን እያቀለሉና ጥቃታችንን እያበዙ ነው። የወያኔ ወታደራዊ ኃይል ህዝቡን ማሰቃየቱንና ማንገላታቱ አንሶት ዛሬ ህዝቡንና ሀብታችንን በጦርነት እያወደመብን ነው። ጠላትነትን፣ ቂምንና ቁርሾን በገፍ እያመረተልንም ነው። የዚህ ቀደም የሶማሌን ተስፋፊነት ኢትዮጵያ መመከቷን ይቃወም የነበረው ወያኔ ዛሬ መንግስት የሌላት ሀገርን እየወረረ በንጹሃን ላይ በሚያደርሰው በደል የቂም ቁርሾ እየዘራልን ነው። ትናንት የውጭ ኃይሎችን ጭፍን ተልእኮ ለማስፈጸም በሌሎች ጎረቤት ሀገሮች ጉዳይ በመግባት አፍራሽ ሚናውን በኢትዮጵያ ኪሳራ እየተጫወተ የነበረው ወያኔ ዛሬ ከጎረቤት ሀገሮች ገዢዎች ጋር የኢትዮጵያን ህዝብ ለማፈን እየተመሳጠረ ነው። የኢትዮጵያ ዲፕሎማቲክ ጽህፈት ቤቶች ተሰዶ የወጣ ኢትዮጵያዊን ከማስተዳደር አልፈው የሌሎች የውጭ ኃይሎችን ጥቅም አገልጋይ ናቸው። ዝቅ ሲሉ ለወያኔና ወደ ትግራይ የሚገባ እርዳታና ብድር በኢትዮጵያ ስም በማሰባሰብ ሌላ ተግባር ከማሰባሰብ ውጪ ሌላ ተግባር የላቸው። የወያኔ በደል በጣም ብዙ የማያልቅና የሚቀጥል ነው። ይህ ግፍና በደል ግን መቆም አለበት፣ ማብቃት አለበት። አንዳንዴ ከሚተናነቀን የኢትዮጵያዊነት ህልው ስሜት በተጨማሪ ዛሬ ጥቃት በጥቃትነቱ የሚያሳስበን ለአንድ እርምጃ የሚገፋፋን ሊሆን ይገባል። የኢትዮጵያዊነት ይዘቱ፣ የነጻነት ፍቅሩ፣ ያትንኩኝ ባይነት ባህሪው፣ የፍትህ ወዳድነቱ ነው። መቼም መቼ የምንወዳቸውና የምናከብራቸው ያለፉና ያሉ ሰዎች ትልቅነታቸው ከዚህ የመነጨ ነው። አድዋ ያለ ጣሊያኖች እብሪት ጥቃትና ድፍረት፣ ያለ ኢትዮጵያውያን መሪዎችና አልደፈርም አልጠቃም ባይነት የምትታሰብ አልነበረችም። እንደ አቡነ ጴጥሮስ ያሉ ሰማዕታት የሃይማኖት መሪዎች ታላቅነት የፋሽስቶችን ኢፍትሃዊነት ካለመቀበል የመነጨ ጀግንነት ነው። ትላንት ባፍላ ጊዜያቸው ለአንዲት ኢትዮጵያ ሲሉ በተለያዩ የጦር ሜዳዎች የቀሩ ጀግኖች የነጻነት ፍቅር ኢትዮጵያዊነትን በይዘት አመልካች ነው። የደርግ መኮንኖች ህዝባዊውን አብዮት ሲውጡትና ሲያዳፍኑት ህዝባዊ መንግስት እያለ ለህዝባዊ ዴሞክራሲያዊ ስርዓት ሲታገል የረገፈው ወጣት ትውልድ ምሉ ኢትዮጵያዊነትን የተላበሰ ነበር። ዛሬም ዓመታት በላይ በትግል ላይ ያሉ ኢትዮጵያውያን በየስፍራው የወደቁ ታጋዮች፣ የወያኔ ሰለባ የሆኑ ዜጎች አንጠቃም፣ ነጻነታችንን አናስደፍርም፣ ኢፍትሃዊና ኢህዝባዊ የወያኔ አገዛዝን አንቀበልም የሚሉ ጥቂት ቢሆኑም አይበገሬ ጀግኖቻችን ናቸው። የኢትዮጵያዊነት ትግሉ ግን ለነሱ ብቻ የሚቀር የሚተውና የሚሰጥ አይደለም፣ የሁላችንም የጋራ ግዴታ ነው።
هجراوي هلو الناس الشر الشرنا لارقاسي قالت زم بلو من ملكت مبت كبرنا وق بوياني تدفر الناس راكس كنفر ممتت عند الناس اندي تفا ما هبرسب لا اندي زم سيترق على مقام لما دي يهون متوح كذيهم بلاي يوياني الكفافاي زرنيانا كراراش منفت بما الراقب بيرسبن كبيرسب سيكون قولي ينتو لما فرارك النا لما رارك قوان قوى ليلة مساريا ليلة حيلي يهوننا بتببب كماننا نشي سميتاو النت يوياني نمك جنتلا جندا بمهن نبسبتها البميل ساري تيوبياو النا قسني علاما إياس أجكنا اللذن مجنتاتل منتاتل لما ننيومي تيوبياو يا بجم كذيبالاي فرنتاتشنن أدرباي النتاجنن النادك كمان نتاجنن بيجي مكنياتو يجي شفافن حقراتشنن يجي ودلنن ودتي وتاجون الناقلاوي نوراتشون مسواتي أدربو قوادو تشاجنن الناق حقايو تشاجنن انسدبالن ناوغزالن باقاتامي يووكنو حقراوي قبناتشون أسالفن لتلاتن ستالن باتشرو زمتن النازمت باتشوالن إراساتشنن سلمان ناوك يهنس النادرك النفر زاري لالم التاقل زاري لالم الدراجات يلقونم وقتو يتأيكون مرحة مسوات النت لالم التقبل تلان تلاقى اللي رقفون تولد يم النقص بزونا يم ما يفرو هلينا بتوتشنم عفرتنا إتيبتاو النتاتشن بتاقوام درجة باباينا بتانا وين بليلو تشابتشاكشن النافاريكو تشاكشن سم قبيتنا مدبر لمفتشا ينقد ملكت كمهم بلايال اللفم بوست كاردنا فوتوغراف مصحفنا فيديو لبعدان يافين ايتيوبيا اندينج اندينا برش بلن كمترت على اللفن دروت سرتو يا باشا لبس لبسو بيامت بالو نبيت استيبالو مگنيت ايچن ايتيوبياچنن كاللچبت ازق اطاتن ناو قالن يمنلو يالفو جگنوچن سئل بمانطلطل يانداند سمگنانا پولكنيوچن فوتو بملطف بلوم بتمرطو يميراب كتموچ ادباباوچ بانديرا ياو لبلبو سلام حل السلف ويانين نك نادرغو كزي مبلط علب عند سمون بامريكا اند تايو يطورا وردا بازي يغفا بلو قرطو شللام فاينت نو دكاما قلبن يياكا لشلله مشلم يفرينتاچن يركامانتاچن لليروج مصواتنت لمنور ياللن فلاغوت غلاچ بمره درجه ለማንኛውም ከባድ መስዋዕትነት ለሚጠይቅ ተግባር የተዘጋጀ ተመነፈስ ሙሉ ክብር የተላበሰ ሰብእና ማጣታችን ነው ችግራችን በቁጣችን መሞታችን እየታወቀ በመሞት ለመኖር የልዳኝነት ለራሳችን ሰጥተን ለቀሪ ትውልድና ለታሪክ ክብር መቆም አቀቶናል بيجيبتشين انديهم بنيالا يدرسي اللو تقاط الناقف كالتسمان ويم كالاممن اند اتريك استينزرن درس بزمتا مايت بموت النت راساتشن انكوطران يمن نوسدو عمالاشن اندسو اند ايجيبتياوي هونن جنس الناس سفو كاتن الناقفن يمن ناسو قدو بلنم دل يمن نمتاو سن السباسبنا سن الدراجنو سلهونم يمشالو الدراجات قالت دراجم هلهم ايمت خونن انقرال ايهس من مالت نو درجات تانيوان بزو درجات يلوم منه هلو مولتوال چگروغن اند بزاتاتشو وطيتاما عالهونو اللنم انيام وطيتاما انديوانو على درغنم كافشوچنا كافشوچ درجتوچ درجتوچو راتاتشو انتبكو وطيتاما انديوانو لما درك يهزبو كالنسو غار مكوم تغبي مسوات النت لمكفل زبتموهن أسفلاجينو والسان يمنو درجتنا مدراجت كلال تغبارنا يادباباي نبرن لغايد اللم بمغلجة إلتننا وقتن يتبقو بس مولو بمساق يمني قلت عيد اللم قدعيو فتانينا سبسب بعد تقالايقن عندن درجت لما الدراجت ينترى
بلوم كتاريكنا كتجبات ونيتاو قد تزام مدى علامة أسفل لاغينا يا أكابوننا وقتاوي شكروتشن كذلاكي قبوش غارسا قاتش يمي مرابط استراتيجي أسفل لاغينا بواننا نستجمو لاند درجت إدقتنا تنكاري يدقا انديهم كهزبو مكاكل درجتن بمكالاكر يمي ساتفو زيقوش منور أسفل لاغينا نجرجن عند درجت كلا يتتكسوتن باندي جزي فاموالا لتوستن جزي دقمو بزوجون فتسمولياتا ايشلا بزي وقت تسفاي ميادرق هلمي اللو متكلاوي تسلو اقتاوي النت يما الدرادر هلو الناون كاكمو بلاي كهونو تشباش ونيتاقار سالات تمتبت يميشل عمرار اسفلاقي هونال خلي تاوش اسكي موالو وجنبروش اسكي تارونا يهاي الاسفلالة سنكسكاتي عمتش اسكي واندرس بتنشاك منا بوسن يتوهاي العلامان إيار رامدو مقويس كديونا المالتنو من المنقصان يتبتياويان جزيه تيكادان تتاتران ما كانت لتاريكاتشن عدس مايونم زاريقن عندو شكر مكاداتاتشن انتاوسن وجنبرون عطن عطينن عصبننا عصلاسلن منقاتنا تنم يمتاقيا سلطول ميازننا ما تناكر على مكالاتشنو لمن الدراجال لنسنل شبتنا سكل مرهوش دينوروني قبال يمد دراجتو أسألا قلنات باتشر شتاي لمسالي ها بوياني يتفت سميال هاقراوي وردت يبوليتيكا چكونا بهاقر عند الناس يمي الدرقو عفراش تيراننا بزيقوش لاي منقست يمي فتسمون امك عنا مكرا لماس كرد لا بيتبتا بيهرة سبوش لاي إيه درسة ياللون يوياننا يليلو چم هايلو چن مرزنياننا مرزنيا يغوطا فوليتيكا باشر لمكتشات ها بيتبتا باللفو سراتو يستيد لدرقة يشارو لدا لزاريو چو ويانيو چ أسالفو يستنن يدوكراتياو يسراتة توت چگر مفتات ميزاناوي فتهاوينا هزباد كافي أستدادر مواكر يه اكونومي آكم يتمهر تدل وزتا يمي فتر بسن جمر مسارت مدال ما بهراوي يبوليتارك بهاي المكاد كلن جوردنا عاد في لتفاتو يكتان لتاييك تبدأين يكتبديل بمادرك يودا في تتسفاتيك يبوليتيكا هونيتا بهزباوي عمانيتا اندي مصررت مادرك سا تزيك الدم بمنجز يتفترونا يدابرو بمهبرسر عمالكا كتلايم التعياتي سميتن يفترو لمدوتشن عمالكا كتوتشن جنين ينطوتشن النالي لوتشن ماوغزنا ماسكرر را የሀገሪቱን የመከላከያ የጸጥታና የፖሊስ ኃይል ሞያዊ ብሔራዊ ታማኝነትን መሰረት አድርጎ የላይኞቹን መተከላዊ ገንቢ መርሆች በሚያበለጽግበት በሚጠብቅበትና በሚንከባከብበት መልኩ ማዋቀር ወዘተረፈ በሌላ በኩል ደግሞ ለረጅም ቅድ የመደራጀት አስፈላጊነቱ ጥልቅ በሆነ ተስፋና ህልም ላይ ሊመሰረት ይገባል ይታየኛል ደግሞ እንደገና ኢትዮጵያ እግራውራ ሆና የሚለው የዘፋኙ አባባል በከፍተኛ ደረጃ ይሄን አይነት ግብን ሊያንጸባርቅ የሚችል ነው መዳዘዝ ያለባቸው መርሆችም በሚከተሉት ዙሪያ ሊሆኑ ይችላሉ ሀ የኢትዮጵያ የዲሞክራሲያዊ ስርዓት የእኩልነት መጥፋት የስልጣን ወዳድነት ጋር የተቆራኘ አምባገነንና ሌሎች መሰል አጥፊ ድክመቶች ማስወገድ የምንችልበትን በፍትሃዊነት በሚዛናዊነትና በህዝብ አመኔታ የሚዋቀር መንግስትን ለዘረቀታ እንዲኖረው አድርጎ በመፍጠር ማስወገድ ለገምቢ ታሪካዊ ባህላዊና መንፈሳዊ ቁሳዊ ነባር አመለካከቶችን ግንኙነቶችንና መስተጋብሮችን መጠበቅና ማዳበር ሀ ኢትዮጵያን እንደ መንግስት ባውታርነት ያገለገሉ ነባራዊ ታሪካዊ ሀብቶችን ልምዶችን ዘዴዎችን ወዘተ ለይቶ በገንቢ መልኩ መጠቀም መ አፍራሽም ሆነ ገንቢ በሆነ መልኩ ሀገሪቱ ባለም አቀፍ ደረጃ ከፍተኛ ተጽዕኖ ያልተለያትና የማይለያት በመሆኑ የወንዞቿና የቀጠራ አካባቢያዊ ጉዳዮችን በተመለከተ ተጠቃሚና ገንቢኛ እንዲኖራት የሚያደርግ ቀጣይ ስትራቴጂ ማስቀመጥ ሰ በሀገሪቱ ስር የተደዱትን دهنت بشتاننا دنكورننا لما توقد يمياس كلن يه اكونومي اكم يه تمرتكو عمنا راسا قد يه تكنولوجي چلوتان مسترننا مادابر يميتكسونا چو انقدي بهاقراتشن يدرجتنا يمدراجتنا قرسين نسا عقنينتنا اللي كنينت بچاسايهونو عرقواستوائنتنا علافينتم اسفلاقينا چو
ኢትዮጵያን ፈነን ዛሬን ብቻ ሳይሆን መመልከት ያለብን አሁን የጎደለ ጥቅማችንን ሳት ብቻ ሳይሆን ፍላጎታችን የመጪውን ትውልድ መሰረታዊ የህልውና ጥያቄ እንደኛ ኃላፊነት አድርገን መውሰድም ነው። ታሪካዊ ግዴታን ማወቅ ግድ ነው። ዛሬ የምንከፍላቸው ፍዳዎች ትላንት የተተወልን እዳዎችም ናቸው። የፊውዳል ስርዓት የተወልን ጎታች መደባዊ በደል አጤ ኃይለ ሥላሴ ያላስተካከሉት ችግር የወለደው አበሳ ድርግ የፈጠረው ውድመትና ትግግብነት ናቸው። ለዛሬ ያለፈው የሰጡ የምንደራጀውም ከነሱ ለመብለጥና ለመላቅ ወያኔና እነሱ የከፈተሩት የተጠየ የህዝብና የመንግስት ግንኙነት መሰረት ለመጣልና ለማሳደግ ነው። ወያኔን የምንጠላው የምናወግዘውና ብሎም የምንታገለው ያጤውንና የደረን ስርዓት በመቆም እነሱ የሚሻሉን አድርገን በማየታችን መስሎ መታየት የለበትም። ይህ የሚሆንና የሚታሰብ አይደለም። እነሱማ ያገዛዝ ሰንሰለቶች፣ የግፍ ድሮች፣ የመብት ጸሮችና የጭካኔ አውታሮች ናቸው። ወያኔ የመጨረሻ ደረጃና መግለጫቸው እንጂ አይደለም። አጼውና ደርግ ዜጎችን ገፉ፣ አዋረዱ፣ ሀብታችንንም በዘበዙ፣ አርቆቱ፣ ሀገራዊ ኩራታችንን ነጠቁንና ለራሳቸው ጭካኔና አገዛዝ ተጠቀሙበት። ኢትዮጵያዊነት የመጨቆኛ ኢትዮጵያዊነት ያገዛዝ ርዕዮት ሆነላቸው። ወያኔው ግን ኢትዮጵያዊነታችንንም መናድ ያዘ። በዚህም መኖርና መግዛት ሻለ። ሁሉም ያንድ ጅምር የተለያዩ አጨራረሶች ናቸው። የግፍ ድሮች ከማን ጋር እንደራጅ? የጥርሻው ጥያቄ ይህ ነው። መልሱ ግን ኢትዮጵያውያን ለኢትዮጵያውያን ከኢትዮጵያውያን ጋር በኢትዮጵያዊነት እንደራጅ የሚል ነው። በዋና መንፈሱ ኢትዮጵያውያን ብዙ መልክ፣ ብዙ ባህል፣ መሟላት ያለባቸው ብዙ ጥቅምና ፍላጎቶች፣ አመለካከትና ወግ፣ ልማድና አስተራር ያለን ስለሆነ አንዱን ሳናሳንስ ሌላውን ሳናስበልጥ እንደራጅ። ይልቁንም ቅድም በተዘረዘሩት እየለካን የተሻለ መመዘኛ እያበጀን የተደራጁትን እያገዝን ገብተንም እንሳተፍ። የዓላማ ጥልቀት፣ የአስተዋይነት እጥረት ከጎደላቸው እንደ ህዝብ አካልነታቸው አስተያየት በመስጠት በታወቀ ጊዜ እንዲታረሙ ግፊት እናድርግ። እኛም ራሳችን ግፍን በዝምታ ለመቀበል በግድየለሽነት ለማየትና በሌሎች መስዋዕትነት ለማሳለፍ የምንወድ በመሆናችን ተጸጽተን በተስፋና በወኔ ተነሳስተን የተጠናከሩትን ለማጠናከር የተዳከሙትን ለማበረታታት ቁርጠኝነቱን እንጨብጥ። የኛ ደካማነት ነው በኢትዮጵያውያን ድርጅቶች የሚያስ እኛ እንጠናከር። እኛ ስንሳተፍ ይጠናከራሉ፣ ይበረታሉ። ወያኔ ሲሆንለት በቀጥታ ሳይሆንለት ደግሞ በማግለል ድርጅቶችን ያዳክማል። እንደ መዓት ደቡብ ህብረት፣ ኢዲዩና ሌሎችን በቀጥታ በማዋከብ ለማጥፋት ቅጥቀጣውን ገፍቶበታል። በሌላ በኩል ኢዲያቅን እንደ ቅንጅት አፋን፣ ትግራይ ትግሪኝ ኢትዮጵያ፣ አፋር ኢትዮጵያዊ ዲሞክራቲክ አንድነትን፣ መድህንን በኢትዮጵያ መንቀሳቀሻ በማሳጣት እውቅና በመከልከል ሲል ደግሞ በመስረግና ባሉባልታ እያጠቃ ነው። ለምሳሌ አፋን ለማዳከም ከአሜሪካ በግል ስራ የሚኖሩን ትግሉን የከዱ የቀድሞ አባላቱን በስሙ ለማደራጀት ብዙ ሙከራ አድርጓል። አንድ ወቅት በወያኔ የፎይታ መጽሔት ድርጅት ሞተ ሲል ፈርዶ ነጋሪም ሆኖ ነበር። ልጅ ባለፉት ዓመታት የደረሱ ችግሮች በዚህ የሚከተቱ አሉባቸው። ወያኔ የነጻነት ስማታችንን ያውቃል፣ ዝምታችን ደግሞ ያስደነግጠዋል። ስለሆነም ጡንቻው ሳይዝልና ሳይገረጅፍ ሊያጠፋን ይቅበዘበዛል። ይህ የነጻነት ጥማት እንዳይረካ ድርጅቶችን ለማጥፋት ሲቅበዘበዝ የሚደንቅ አይሆንም። ቁም ነገሩ ግን ዛሬ ወያኔ የቱን ያህል ቢያዋክብም በሀገር ቤት በይፋ የተደራጁ ወገኖች በለት የቀናው ይምሰል እንጂ ትግሉ ሂደቱን ቀጥሎ በሌላ መልኩ አቋረጡ የማይካድ እውነታ ሆኗል። ስለሆነም የአንድነትና የዴሞክራሲ ኃይሎች ትግል ማገዝ የታሪክም ኃላፊነት ጭምር ነውና የሁላችንንም ተሳትፎ ይሻል። በይፋም ሆነ በስውር የሚደረገው ፍናቄም የነገውን ፈንቃይ ትግል መሰረት እየጣለ ነው። የነጻነታችን ተስፋ፣ የእስረኞች ምኞት፣
يتغفي هلم بزيا زرقار جتنا اون ليهون يميشلن سلوانم انيا انارماتشو انناقزاي منيو تاتشنن تالاك هلماتشنن يابارد انناتشتاجو بيتوبياو انتاتشن علاماتشو منش يقباتشو برننن انياو انمراتشو انيا انرداتشو زارم إثيوبيا داغمن دغنا إتاينيال ياغر أورا هنا النبل لما الدراجت يتدراجت لما قذنا لما التناكر مارمنا لما التكاكل قرطان النسا كذية تشالة أما راج ليلا منغد فلسوم فلسوم يلمنا لزاري مشيت يالن زكجت بزيو يتقلل الهود بتمساساي ساتس كمن قناي مالكا مشيت دهنا قويون